በአሜሪካና በኢራን መካከል ውጥረት እጅጉን መካረሩ ይነገራል። አሜሪካ ሰሞኑን በእስያ አህጉርና በምስራቅ አውሮፓ ከገባችበት ፈርጀ ብዙ ተቃርቦ በመለስ አሁን ደግሞ በመካከለኛው ምስራቅ ከኢራን ጋር ወደ ለየለት አዝማሚያ ማምራታቸው ዓለምን አስጨንቋታል። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ኢራን በመካከለኛው ምስራቅ ቀጠና በሚገኘው የፋርስ ባህር በያዘችው የባህር ኃይል ጦር ልምምድና ከአሜሪካ ጋር ተቃርኖ በተካረረበት በዚህ ወቅት እጅግ በጣም በርካታ የጦር መርከቦች የጦር ልምምዱን መቀላቀላቸው ተሰምቷል። ካስፒያን ኒውስ ትናንት ባሰራጨው ዘገባው የኢራኑ ጦር ኃይል ዋና አዛዥ መሐመድ ባጌሪ በደቡባዊቷ የባንዳር አባስ ከተማ በሰጡት ማብራሪያ ኢራን እጅግ አደገኛ የሆኑ አጥፊ የጦር መሳሪያዎችን አይነት በአይነት የታጠቀችው የሻሂድ ሶለይማኒ የጦር መርከብ ለጦርነት አቆብቁባ እየጠበቀች መሆኑን ገልጠዋል። ይህችው የሻሂድ ሶለይማኒ የጦር መርከብ ግዙፍ ከመሆኗ የተነሳ በጣም በርካታ የጦር ሄሊኮፕተሮች እንደ ንብ ባሻቸው ጊዜ በላዋ ላይ የሚያርፉባትና ከላዋ ላይ የሚነሱባት መሆኗን ባጌሪ በዝርዝር አብራርተዋል። የኢራኗ የጦር መርከብ ስም የተሰጣት በአውሮፓውያኑ ጥር 2020 በኢራቅ ባግዳድ ከሌሎች 7 የጦር አዛዦች ጋር በአሜሪካ የሰው አልባ የጦር አውሮፕላን ጥቃት ከተገደሉት ከኢራን አብዮታዊ ዘብ ኃይል ዋና አዛዥ ሌፍትናንት ጀነራል ቋሲም ሱለይማኒ ግድያ በኋላ ነው። ይህቺ የኢራኗ ሱለይማኒ የጦር መርከብ ታዲያ በሌሎች 2 የጦር መርከቦች እጅግ በርካታ የረጅም ርቀት ተምዘግዛጊ ሚሳኤሎችን ካጠመዱት የሻሂድ ሮሂና የሻሂድ ዳራ የጦር መርከቦች ጋር መቀላቀሏን የተሰማው እነዚያ የኢራን የጦር መርከቦች በ2 የሚሳኤል ተኳሾች በቁሳቁስ አቅራቢ መርከቦችና የቃዲር ክላስ የባህር ሰርጓጅ የጦር መርከቦች ጭምር መታጀባቸው ታውቋል። የአሜሪካ መከላከያ ባለስልጣናት በጉዳዩ ዙሪያ ለአሶሺየትድ ፕሬስ በሰጡት ማብራሪያ የአሜሪካ የባህር ኃይል የሚሳኤል ተኳሾቹ ዩኤስኤስ ኔትዝ እና ዩኤስኤስ ዴልበርት ብላክ እያንዳንዳቸው በርካታ ቁጥር ያላቸውን MH-60 ሲ ሃውክ ሄሊኮፕተሮችን አዝለው ከኢራን የጦር መርከቦች ጋር መፋጠጣቸውን ገልጠዋል። የኢራን ባህር ኃይል 84ኛው እዝ እሳት የለበሱና ሰዓት የጎሰጎሱ በርካታ የጦር መርከቦቹን በቀይ ባህርና በፋርስ ባህር አሰሳ ካሰማራ 2 ወራት ተቆጥረዋል። በቅርቡ በፋርስ ባህር ሲቀዝፉ የነበሩ 3 የአሜሪካ የሰው አልባ የጦር መርከቦች መያዛቸውን ተከትሎ የኢራኑ ጦር ኃይል አዛዥ ሜጀር ጀነራል አብዱልራህማን ሙሳቪ በሰጡት ማብራሪያ አሜሪካ ሌላ ጸያፊ ፈሊጥ አምጥታለች። የሰው አልባ የጦር መርከቦቿን በፋርስ የውሃ ክልላችን እንደ እንቅፋት መጋረጥ ይዛለች። ይሄ ደግሞ ውርደትና ውድመትን እንጂ ሌላ ትርፍ የለውም ነው ያሉት። የኢራን መንግስት ትናንት ባወጣው መግለጫው ደግሞ የማንኛውም ሀገር መንግስት በመካከለኛው ምስራቅ ከእስራኤል ጋር ትብብር ቢያደርግ ወዮለት ከባድ ዋጋ ይከፍላል ነው ያለው። የኢራን ጦር ኃይል አዛዦች በተሰባሰቡበት የማዕከላዊ ካታም አልአንቢያ ዋና መስሪያ ቤት በደምፍላት ንግግር ያደረጉት ሜጀር ጀነራል ጎላም አሊ ራሺድ የጽዮናዊት እስራኤል መንግስት ለኢራን ህልውና ጠንቅ ነውና ቅድሚያ መጥፋት አለበት ነው ያሉት። ራሺድ አክለውም ከእስራኤል ጋር የሚተባበር ማንኛውም መንግስት ቢሉ ቡድን፣ ቅጥረኛ ቢሉ መደበኛ፣ ሁሉም የኢራን የብሔራዊ ጸጥታ ስጋቶች ናቸውና በቁጣችን ይጠፋሉ ሲሉ ዝተዋል። የኢራኑ የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላህያን በሰጡት ማብራሪያ ደግሞ ሀገራቸው በኒኩለር ጉዳዩ በማናቸውም ነገር ቢሆን ቀይ መስመሯ እንዲታለፍ አትፈቅድም ሲሉ አስጠንቅቀዋል። የኢራኑ ፕሬዚዳንት ኢብራሂም ራይዚ በበኩላቸው በኢራኑ መንፈሳዊ መሪ አያቶላ አሊ ካሚኔ የተሰመረው ቀይ መስመር መታለፍ የለበትም ሲሉ ደግመውና ደጋግመው አስጠንቅቀዋል። በመካከለኛ ምስራቅ ቀጠና ኢራን በሌለችበት የሚደረግ ማናቸውም አዲስ ህግ የማውጣት አዝማሚያ ውጤቱ ውድቀት፣ መጨረሻው ጥፋት የሚል ጽኑ አቋሙን አሳይቷል። የኢራን መንግስት ከትናንት በስቲያ የዋይት ሃውስ የፕሬስ ክፍል ኃላፊ ካሪኔ ዣን ፒየር ለጋዜጠኞች በሰጡት ማብራሪያ በአሜሪካና በኢራን መካከል በኒውክሌር ድርድሩ ጉዳይ ያለው ልዩነት እንዳለ ነው ማለታቸው አይዘነጋም። ፒየር ያክለውም ኢራን በእኛ ስሌት ለመሄድ ፈቃደኛ ከሆነች እሰየው፣ አሜሪካን በዚያው መንገድ ትሄዳለች፣ ልዩነት ይሉት ነገር ያበቃል፣ ያለበለዚያ ግን ሁላችንም ለሌላ መንገድ እንዘጋጃለን ያሉት። ይህ መንግስታቱ ድርጅት የአቶሚክ ኃይል ተቆጣጣሪ ተቋም ባወጣው መግለጫው ኢራን ከበቂ በላይ ዩራኒየም አበልጽጋለች፣ ከበቂ በላይ ሲባል ደግሞ በቀጥታ በ3 ሳምንታት ብቻ የኒውክሌር ቦምብ ለመታጠቅ የሚያበቃትን ሲል ሪፖርት አውጥቷል። ኢራን በተባበሩት መንግስታት ድርጅት የአቶሚክ ኃይል ተቆጣጣሪ ተቋም የወጣባትን ሪፖርት ቃል በቃል መሰረተ ቢስ በሚል ማጣ መጣጣሏን የተሰማው የኢራን ባለስልጣናት የሀገሪቱ የኒውክሌር ፕሮግራም ለጦርነት ሳይሆን ለሰላማዊ መጠቀሚያ መሆኑን ገልጠዋል። የኢራን አቶሚክ ኃይል ድርጅት ቃል አቀባይ በህሩዝ ካማቫላንዲ ትናንት በሰጡት የቁጣ ማብራሪያ የአሜሪካው ሸታሞች ተሰባስበው የፈጠሩት ወሬ ነው ሲሉ ተክሳስ በተቀላቀለው ንግግራቸው አጣጥለውታል። ይህ ባንዲህ እንዳለ ኢራን ካሸባሪው የአልቃይዳ ቡድን ጋር የደምና የስጋ ያህል ጥልቀት የነበረ ወዳጅነትና አንድነት እንደነበራት ትናንት ጆይሽ ኒውስ ሲንዲኬት ያወጣው መረጃ ያሳያል። ዘገባው በፎቶ አስደግፎ እንዳሳየው በአውሮፓውያኑ 2015 በኢራን የነበሩትን የዓለም ቁጥር አንድ አሸባሪ ቡድን አልቃይዳን ጎምቱ መሪዎች ሶስቱን አውጥቷቸዋል። አንደኛው ሰይፍ አልአደል፣ ሁለተኛው አቡ መሐመድ አልማስሪና ሶስተኛው አቡ አልካይሪ አልማስሪ መሆናቸው ይገለጣል። ሶስቱም በኢራን የነበሩት የአልቃይዳ ሰዎች ታዲያ በተለያየ የስልጣን ደረጃ ተቀምጠው በንጹሃን እንደሚጎደፈ ታሪክ የጻፉ ሲሆኑ ሶስቱም ሰዎች በኢራን ምድር ከቤተ መንግስቱ እስከ ሀገሪቱ የመጨረሻ ጠረፎች በነጻነት ሲንቀሳቀሱ እንደነበር ተገልጧል። አሜሪካ የወዳጇን ግብጻዊውን ልጅ አይማን አልጃሂሪን በቅርቡ ከገደለችው በኋላ ሰይፍ አልአደል አልቃይዳን ይመራል ተብሎ የታጨ ሰው ነው። አቡ መሐመድ አልማስሪ ባለፈው የአውሮፓውያኑ ህዳር 2020 በቴህራን ጎዳናዎች ሲፈስ በእስራኤሉ ሞሳድ መገደሉ ይታወቃል። አቡ አልካይር አልማስሪም ሌላው የአልቃይዳ መሪ የነበረ በአውሮፓውያኑ 2017 በሶሪያ የአሜሪካ የሰው አልባ ጦር አውሮፕላን ጥቃት መገደሉ ይነገራል። ኢራን በጊዜው የአልቃይዳ መናገሻ እንዳልተባለች ሁሉ ዛሬ ላይ ከአልቃይዳ ጋር አይንና ናጫ መሆኗ ይሰማል። ይህ አልቃይዳ ግር በአፍሪካ አህጉርም ለዚያው በመስራቹ ኦሳማ ቢንላደን መረገጡ ይታወቃል። ቢንላደን የዛሬን አርገውና ዛሬ ዘብጥ ያወርደው ጥርሳቸውን በሚያፋጩት የቀድሞው የሱዳኑ ፕሬዚዳንት ኦመር ሐሰን አልበሽር ዘመን በካርቱም ማጀት ተንጋሎ ተኝቶ በኢትዮጵያው አባይ ወንዝ በረከት የለማውን ምርጥ ማዕድላስ ያረገ መክረሙ ይነገራል። ሰውየው የአሜሪካ ብርቱ ክትትል የርግብግቢት ቁስል ሆኖበት ወዲያም የሱዳን የወቅቱ ፖለቲከኞች እሳት እንደነካው ፕላስቲክ መጨማደዳቸውና የኢትዮጵያ ብርቱ ክንድ ከድንቅ ስለላ ጋር መሳለመሳ ሆኖበት እንጂ ድፍን የአፍሪካ አህጉር ሀገራት በሽብር ተልእኮው ለማጥመቅ ህልም እንደነበረው ዛሬ በምስራቅ አፍሪካ በሶማሊያ የአልሻባብ እንቅስቃሴ በመዕራብ አፍሪካ የሳህል ቀጠና ከሚታየው የአይኤስአይኤስ እና ሌሎች ታጣቂዎች የሽብርና አሸባሪዎች ብርቱ ፈተና እንደሚጋረጥበት መገመት አይከብድም። አሸባሪዎችና የጭካኔ ግብራቸው በመድሪቱ የትኛውም ክፍል እየተስፋፋ ለንጹሃን እልቂት ምክንያት ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ቴህራን ታይምስን፣ ፍራንስ 24 እና ሚድል ኢስት ሞኒተርን ተጠቅመናል።